ሰላም የአክሱማዊት ሚዲያ ተከታታዮች በለበተኛው ፕሮግራማችን ተገናኝተናል በዛሬ ያበለ ፕሮግራማችን እንግዲህ ትናንት ትግራይ ያገኘችውን አንጸባራቂ ድል አንስተን የምንወያይ ነው የሚሆነው እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት ጋብዛለሁ እንግዲህ በቅድሚያ ትናንት ለተገኘው አንጸባራቂ ድል እንኳን ደስ አላችሁ ለትግራይ ህዝብን በመላው አለም ለሚገኝ የትግራይ ህዝብ እንኳን ደስ አለህ ማለት እንወዳለን ከድሎቹ እንጀምርና በኋላ ላይ በሰፊው እንዴት ነው ይህ ድል የተገኘው የሚለውን የምንዳስስ ነው የሚሆነው ወልደ ጎርጊስ ከአንተ ልጀምርና የትናንቱን ድል እንዴት አየኸው እንግዲህ የትግራይ መከላከያ ሰራዊት ከስምንት ወራት በኋላ የመቀሌን ከተማ በድል በማሸነፍ ተቆጣጥሮታል ና ይህን እንዴት ነው ያየኸው አመሰግናለሁ መጀመሪያ የትግራይ ህዝብን እንኳን ደስ አለ ልንፈልጋለው በጣም የመጨረሻ ድል ባይሆንም ወሳኝ የሚባለው ድል ትናንት ተቀላጅቷል። ይሄ ደግሞ ለስምንት ወራት ያህል ሲደረግ በነበረ ጦርነት እንደሚታወቀው ትግራይ ላይ የዘር ማጥፋት ጦርነት ነው ታውዮ የነበረው ጆኖሳይድ ነው የነበረው በወታደር ፊት ለፊት ከወታደር የሚገጠም ብቻ አልነበረም ብዙ መገለጫዎች የነበሩት የጨለማ ወራቶቹን ያሳለፈው ሴቶቹን ይደፈራሉ ለዛም በደቦ በጉሩፕ በቡድን የሚደፈርበት ነው የነበረው በአጠቃላይ ሀብቱ በርሷል አካባቢው እንደዚሁ እንዲራቆት ተደርጓል ሰዎች በጅምላ ሲገደሉ ነበረ በመጨረሻውም በረሃብ እንዲያልቅ ተፈርዶበት እርዳታም እንዳይገባ ተከልክሎ ነው የነበረው ስለዚህ ኦልሞስት በጣም የከፋ የሚባል በታሪክ ገጥሞት የማያቅ ሰባሰባት እንኳን በዚህ አይገለጽም ማለት በተፈጥሯዊ ድርቅ ማለት ነው የነበረ ያኛም ጦርነት ነበረ አክቹዋ የመንግስት ውጤት ነው የነበረው ሰው ሰራሽ ችግር ነው የነበረው አሁንም ያንን ያጋጠመው እና በተለያዩ ምክንያት ከቦ ይህንን ህዝብ ለማጥፋትና የፖለቲካ ኃይልና ተገዳዳሪ እንዳይሆን የሚደረግ ጥረት ነበረ በዲሞክራሲያዊ መንገድ ነገሮችን መፍታትና የሰዎች መብት ማክበር ሲገባ ካላጠፋ ናቸው የሚል ዲሞክራሲን የገነባለሁ በሚል መንግስት ደግሞ ከላጠፋ ናችሁ በሚል ሰበብ ወደ ጦርነት ተገባ ማለት ነው የጦርነት መነሻ ሁሉም ሰው የሚያውቀው መሰለኝ የራስን በራስ የማስተዳደር ጥያቄ ላለመቀበል የተደረገ ነው የነበረው በአጠቃላይ በሀገሪቱ ያሉ የፍላጎቶች ልዩነት ያመጣው ነው ይህንን ግን በአግባቡ መፈታት ይችል ነበረ ያ ሳይሆን ቀርቶ ምርጫ አደረጋችሁ እንደዚህ ያደረጋችሁ ምናምን በሚል ታልካሻ ምክንያቶች የሰሜን እዝ እናጠቃችሁ የሰሜን እዝ የትግራይ መንግስት አላጠቃም የትግራይ መንግስት ሊያጠቃ የመጡ በአራቱ አቅጣጫ የነበሩ ሀይሎች ስለነበሩ የመከላከል እርምጃ ሲወሰድ ነው የምናውቀው ከዛ ውጪ ጦርነቱ በሌላ በፌዴራል መንግስት ወይም ደግሞ በአብይ መንግስት የተጀመረ ነው የነበረው ስለዚህ በዚህ ሂደት ለስምንት ወር በጨለማ ቆየ አላባ ነጋ በሚል የማጥቃት ዘመቻ ላለፉት አስር ቀናት ሲካሄድ በኢትዮጵያ ሰራዊት ላይ በኤርትራ ሰራዊት ላይ ሲካሄድ ሰነበተ እና በነገራችን ላይ የኢትዮጵያ ሰራዊት 12 መደበኛ ክፍለ ጦሮች እና አንድ የሪፐብሊካን ጋርድ ወይም ምናምን የሚባል ልዩ ኮማንዶ ነው ያለው ከነዚህ በአላ ነጋ ዘመቻ ብቻ አምስት ክፍለ ጦር ነው የተደመሰሰው ከአገልግሎት ውጭ ከጥቅም ውጭ የሆነው ማለት ነው ከዛ በፊት በነገራችን ላይ ግን እሱ ጋር ቁጥሩ እርግጠኛም አይደለንም ከዛ በላይም ነው እየተባለ ያለው ሴንትራል ኮማንድ ፖስቱ ገና መጥቶ መግለጫ ስላልሰጠ ዝርዝሩ ይነገራል ግን ምንድን ነው እርግጠኛ የነበረው በዚህ አል አባነገ ኦፕሬሽን ብቻ አምስት ክፍለ ጦር ነው የተደመሰሰው ከዛ ስንት ይቀራሉ ወደ ሰባት ክፍለ ጦር ነው የሚቀራው ከጥቅምት ጀምሮ እስካሁን በነበረ ጦርነት ደግሞ የጠፉ ማአት ሰራዊት አሉ እና በድምር ከግማሽ በላይ ፕሮባብሊም ከስምንትና ወደ ስምንት የሚጠጋ ክፍለ ጦር ከጥቅም ውጭ ሆኗል ትግራይ ውስጥ በነበረ ጦርነት የልዩ ሀይሎች ስብስብ የአማራ ሀይሎችን የኤርትራ ሰራዊትን ትተን የኢትዮጵያ መንግስት ሰራዊት መደበኛ የሚባል ሰራዊት በአመዛኙ ተመቷል። ስለዚህ በዚህ ወሳኝ ምት ነው ድሉ የተገኘው ትናንት አለምሳሌ መቀሌ ላይ መሰረታዊ የሚባል ጦርነት አልነበረም ግን ለምንድን ነው ምክንያቱም ዋናው ኃይል ተመጥቷል ከዛ በኋላ ማንሰራራት አይችልም ስለዚህ መንግስት ማድረግ የነበርበት ምንድን ነው የተኩስ አቁም ስምምነት በግሌ ወስኛለሁ አቁም ያለው መተኮስ አልፈልግም አለ መተኮስ አልፈልግም ያለበት ምክንያት ዝርዝሩ ኋላ ላይ የምናየው ሆኖ ግን ወደዛ እንዲገፋ ተደርጓል የኢትዮጵያ መንግስት ለስምንት ወር ሙሉ ሲልነመን የነበረው ወደዛ ገባለ ወልዴ አንድ ዚ ጋ ሊያዝህና ወደ መድኒዬ ልምጣ እንግዲህ መድሃንዬ አብዛኛው በወልዴ በኩል ተገልጿል አንተ ደግሞ ሞር ከመቀሌ ከነበረው ድባብ ጋር አያይዘህ ምን ስተሰማህ በሚለው እንጀምር ያው በጣም ነው ደስ ያለኝ ሁሉም ትግራዋይ ልዩ ቀን ነበረች ች የስምንት ወራት የጨለማ ጊዜ ነበር ያሳልፍ ነው በአጠቃላይ እንደ ህዝብ እጅግ ከባድ ነበረ አሁን አብዛኛው ሰው በሚዲያ የውጭ ሚዲያዎች የሚያወጧቸው መረጃዎች አሰተኛ ናቸው ምናምን ሲሉ ሲከራከሩ ሰሚያለሽ እኛ ግን እንደ ተጋሩ እንደአንድ ትግራዋይ የትግራይ ህዝብ ላይ የደረሰው ግፍ በሚዲያዎቹ ሳይሆን ማቀው በራሴ ህይወት ነው ማቀው እርግጠኛ ነኝ እዚህ ያለ ነው አንቺም ያው በአንድም በሌላም በኩል የቤተሰብ አካላችሁ የእናንተ የቤተሰብ አባላት ማጥታችሁ ሊሆን ይችላል ተጎድቶባችሁ ሊሆን ይችላል ባይሆንም ግን እኔም እንደዛ ነው የደረሰብኝ ባይሆንም ግን የትግራይ ህዝብ እንደ ህዝብ አንድ ህዝብ ነው የትግራይ ህዝብ እንደ ህዝብ ለማጥፋት የመጣ የነበረ ዘመቻ ስለሆነ ይሄ ዘመቻ ዘርን የመጨረስ ሂደት ስለነበረ ከዛ ሂደት ወጥተን በአጭር ጊዜ ውስጥ ያልጠበቅ ነው ነው በእርግጥ ጀነራሎቻችን ሲናገሩት ነበረ እነ ታደሰ ወረደም ጀራል ታደሰ ወረደም ምግብ ወይም ጻድቃን ሲናገሩት ነበረ በተነጻጻሪ በአጭር በሚባል ጊዜ ውስጥ ያለውን ኃይል ደምስሰን እንጨርሳለን የሚል ነገር ነበረ ነገር ግን ይሄን ያህል ይፈጥናል ብለን ግን አልጠበቅንም እኔ በግሌ እንደዚህ አልጠበቅኩም ነበረ መቃለ ትናንትና ወደ 12 ሰዓት አካባቢ ነው ሙሉ በሙሉ በትግራይ መከላከያ ቁጥጥር ውስጥ የገባችው እጅግ በጣም አስደሳች ነበረ መቀለ አካባቢ የነበረው ስሜትም ህዝቡ እንዳለ በሺዎች የሚቆጠሩ እንግዲህ በየጎዳናው እናንተም ሰምታችሁታል በየጎዳናው ወጥቶ ደስታውን ሲገልጽ ነበረ ከባድ መከራ ነበረ የትግራይ ህዝብ የገጠመው ከአራት ሀገራት ጋር ተዋግተን በአራት ወራት ውስጥ ሰራዊት ገንብተን ከአራት ሀገራት በላይ ያሸነፍንበት ጦርነት ነው በእርግጥ ቅድም እንዳላችሁ ጦርነቱ ተጀመረ እንጂ አላለቀም ተጀመረ እንጂ አላለቀም ከዚህ በኋላም የትግራይ ኮማንድ ሴንትራል ኮማንድ የሚያወጣው መግለጫ ሰምታችሁት ከሆነ ከዚህ በኋላ የትግራይ መሬት ሙሉ በሙሉ ነጻ እስከሚወጣ ድረስ ጦርነት አይቆምም የሚል ነገር አለ ና እጅግ በጣም የሚያስደስት ነው እንዴት ፈጠነ የሚለውን ነገር ስናይ ከደርግ ጋር በነበረው ጦርነት 64ተኛ ኮር የሚባል ነበረ ሽሬ አካባቢ የመሸገው ና በ10 ሺዎች የሚቆጠር ሰራዊት ነበረው ያንን ሰራዊት ወገቡ ከተመታ በኋላ ደብረታ አካባቢ ሄደው ነው የወደቀው እና በሚሊተሪ ሳይንስ አንድ ትልቁን ሀይሉ ከተመታ ከዛ በኋላ ያለው በራሱ ጊዜ እየተፈረካከሰ ይወጣል ነው እና የአብይ ሰራዊትም አማራጭ አልነበረውም በእርግጥ የኤርትራ ሰራዊት አሁንም በትግራይ መሬት ውስጥ አለ የአማራ ሚሊሻ ሀይሎችም አሉ የኢትዮጵያ ሰራዊት የወጣበት ግን ተገዶ ተሸንፎ አከርካሪው ተመቶ ማለት ነው ተደምስሶ ነው የተሸነፈው እና ምናልባት ታደሰ ወረደ እንዳለው ነው ጀኔራል ታደሰ ወረደ እንዳለው ነው የህዝብ ህዝብ መጠናት አለበት ብሏል መጠናት ያለበት እንደ ህዝብ ምን አይነት ህዝብ እንደሆነ መጠናት ነው ያለበት ለሁሉም አርአያ የሚሆን ህዝብ ነው አብነት የሚሆን ህዝብ ነው የትግራይ ህዝብ እንደ ህዝብ የሰራዊቱ ልትች ያለሽ አመራሮቹ ያለሽ ግን ደግሞ ህዝቡ እንደ ህዝብ ነው ህዝባዊ ትግል ነበረ ይህን ህዝባዊ ትግል ደግሞ አሸናፊ እንድንሆን የህዝቡ ተሳትፎ ጽናት ያየንበት ነበር ና የትግራይ ህዝብ እንደገና ደግሞ የትግራይ ህዝብ ትግል የደገፉ በተለይ በተለይ ኦሮሚያ አካባቢ ያሉ ኢሊቶች በብዛት ይህን ትግል ደግፈው ነበረ ሲንቀሳቀሱ የነበሩት ሚዲያዎች የኦሮሚያ ሚዲያዎች ይህን ትግል ደግፈው ነበር ሲንቀሳቀሱ የነበሩት እና የትግላችን ውጤት ነው እንኳን ደስ ያለን ለእነሱም እናመሰግናለን ማለት እንወዳለን እንግዲህ ልክ እንዳላችሁት ነው በጣም በርካታ መስዋዕትነት የተከፈለበት ነው ትግራይ በዘመኗ እንግዲህ እንደዚህ አይነት አስከፊ ነገር ውስጥ ገብታ አታቅም ነው እንጂ የምንለው ከዚህ በፊትም የተደረገ ነው በትግራይ ላይ ያልተሴረ ሴራ የለም ትግራይን እንደ ትግራይ ህዝብንም እንደ ህዝብ ለማጥፋት ያላረጉት ነገር የለም እንግዲህ አሁንም ይገባቸዋል ብዬ ተስፋ አደርጋለው ማለት ከህዝብ ጋር ታግለህ ወይም ጦርነት ገጥመህ እንደማታሸንፍ ከዚህ በፊትም ብለው ነበረ ሁለቱ ጀነራሎቻችን እጃችሁን አስረክቡ ካስረከባችሁ ምንም አይነት እንትን ውስጥ አንገባም የሚል ነበረ አላስረክብም ያለው እንግዲህ በትግራይ ተፈጽሟል ማለት ነው ወደ ቀጣይ የውይይት አጀንዳዎቻችን ከማለፋችን በፊት ግን አንድ ቪዲዮ አዳምጠን እንመለስ ሰው ሀያሰባት አመት ኢትዮጵያን አስተዳድሮ አመት ኢትዮጵያን አስተዳድሮ ኢትዮጵያ የሚባል ትልቅ ሀገር ግዙፍ ሀገር። ጥንታዊ ሀገር የታወቀ ሀገር የሚከበር ሀገር አስተዳድሮ ከዛ ወርዶ ክልል ሄዶ ክልል ላይ ደግሞ የፓርቲ ፕሬዚዳንት የፓርቲ ልቀንበር የክልል ፕሬዚዳንት ቢሮ ኃላፊ ምናምን ምናምን ተብሎ ቆይቶ አሁን በየገጠሩ እግረኛ ሆኖ ሲገኝ እግረኛ ሆኖ ሲገኝ እንደዚህ አይነት ነገር በዛራቸው አይድረስ ምን ያህል ጦርነቱን አሳንሰው እንዳዩት ነው ይሄ የሚያሳየው ምክንያቱም አንድ ትልቅ ሀገር ነው እያለ የሚጠራው ኢትዮጵያን እና የኢትዮጵያ መሪ የነበረ አንድ ግዙፍ ሀይል ያስተዳድር የነበረ ከዚህ አውርደ ነው መቀሌም ሸኝተ ነው ከመቀሌም ደሞ አውርደን ደግሞ በእግራቸው እንዲሰደዱ አደረግን ነው የሚሉት ና ይሄንን ስታዩ ምንድን ነው የሚሰማች ምክንያቱም እንግዲህ ትግል እስከሆነ ድረስ በረሃ ማለት በረሃ ላይ ነው ኦፍኮርስ ሊታገሉ የሚችሉት እነዚህ ሰዎች አልሸሹም ወይም ደግሞ ሀገር ጥለው አልተሰደዱም ስለዚህ ምንስ ነበረ ሲጠበቅ የነበረው አንደኛ ምክንያት እንኳን ማለት የትግራይ ህዝብ እንደ ትግራይ ምክንያት አለው አይደል የሚታገልበት አላማ አለው ለዛም ነው ወደ ድል እየተቃረብን ያለ ነው በዛኛው በኩል ደግሞ ከሰሞኑን እየወጡ ያሉ መረጃዎች እንደሚያመላክቱት አንዳንድ ግምገማዎች ላይ የኢትዮጵያ ሰራዊት በብር ተደልሎ እንደመጣ ከእንትኖቹ ማየት እንችላለን ከተማረኩ ምርኮኞች ና ምርኮኞቹም ደግሞ እያሉ ያሉት ተገፍተን ነው የመጣ ነው ተገደን ነው የመጣ ነው ጦርነት እንዳለ ማናቅም ብዙ በርካታ ነገሮች እያነሱ ነው ያሉት ና የብርሃኑ ጁላን ንግግር አያይዛችሁ ስ ከወሌል ጀምር ና እንዴት አያኸው የብርሃኑ ጁላን ንግግር ከድሉ ጋር እስቲ አቀናሽተ አንድ ላይ ንገረን የጦርነቱ አጀማመርም አለመተዋወቅ ነው ለምሳሌ አለምታወቅ ሲባል አንድ የፍላጎት አለምታወቅ በዚህ ሀገር ማን ምንድነው የሚፈልገው የሚል ፖለቲካዊ ልዩነቶችን ካለመረዳት የሚመጣ ነው ከዛ ቀጥሎ ደግሞ ፖለቲካዊ ልዩነቶችን በግልጽ ቢለይና ና ቢታወቅም እሱን በአግባቡ የመፍታት በዲሞክራሲያዊ መንገድ የመፍታት የውይይት ባህል የለም ሶስተኛው እብሪት ነው አሁን አገሩ እኔ በፈለጉት ብቻ ላድርገው ብሎ የመታበይን ባህሪ በብዛት ይታያል አሁን የትግራይ ህዝብ የሚታገልለት ምክንያት ምን እንደሆነ ለዚህ ሰውዬ ሊገባው አልቻለም ማለት አንድ ማህበረሰብ ለምድ የሚታገለው በረሃ ወረዱ ብሎ ይሳለቃል የት ሄዳሉ ማለት ከየት ነው መታገል ያለባቸው ሳሎን ውስጥ ቁጭ ብለው እሱን ሊጠብቁት መቸስ አይጠበቅም እና አሁን የትግራይ ህዝብ ወይም ደግሞ የትግራይ አመራሮች ምናልባትም መሰረታዊ ስህተት ፈጽሞ የሚባል እነዚህን ማመናቸው ነው እንደ ብርሃኑ ጁላ ያለ ኢንፌሬር የታህታይ ምስቅልቅል ያለበት ተማርኮ የነበረ አንድ ቀን መተናኮሉ እንደማይቀር ሊገባቸው ይገባ ነበር የተሸነፈ የተሸነፈ ነው ሳይኮሎጂካልም የተሸነፈ ነው ስለዚህ የሆነ ጊዜ ማሸነፍ ይፈልጋል መታመን አይችልም አስመስሎ ነው መኖር የሚችለው በብዛት ኢትዮጵያ ሊህቃ እንደዛ ናቸው ከሀቁ ጋ አይደለም የሚከራከሩ መሸነፋቸውን ወይ አለመሸነፋቸውን ነው የሚታያቸው ለሀቅ መወገን አይችሉም ፌዴራል ስርአት ትክክል ነበር አልነበረም አይደለም እኛ ያላመንበት ወይም ደግሞ እኛ ያልባረክ ነው ስርአት በዚህ ኢትዮጵያ ውስጥ አይኖርም ከሚል የሚመነጭ ነው እንጂ ይጠቅማል አይጠቅምም ከሚል አልነበረም ስለዚህ ብርሃን ጁላም እሱን ነው የሚደግመው አለማወቁን ድንቁርናውን ነው እየገለጸ በዚህ ንግግር በነገራችን ላይ እዛው ንግግር ስለ ፍትሐዊነትንም ያወራል ፍትሐዊ የሆነ ትግል ያሸንፋል ይላል አሁን የኢትዮጵያ የፌዴራል መንግስት ምን አይነት ፍትሐዊ ነገር ይዞ ቀርቦ ነው የውጭ ሀገር የባዕድ መንግስት ሲጠራ የጎርቤት ክልል ሲጠራ ጭራሽ ካገ ድረስ ሂዶ ቁሳቁስ የጦርነት ሲጨምር ምን አይነት ፍትሀዊ የሆነ ምን አይነት ምክንያት ኑሮት ነው ብሎ እንኳን ራሱ መጠየቅ አልፈለገም አሁን ደግሞ ውጤቱ ነ አየ ነው ለምሳሌ እሱ ፍትሀዊ ትግል አይሸነፍም ያለው በትግራይ በኩል ሀቅ አሸነፈ ትግራይ ላይ ምንም ተጨማሪ መሬት አልፈለገ ልዩ የፓርቲዎች ኩቻ ሊኖር ይችላል ግን እንደ ህዝብ ለምሳሌ የደረሰበት ግፍ ነው ምና እኛ ምንወስደው የትግራይ ህዝብ ደግሞ በተለየ መልኩ በኢትዮጵያ ውስጥ ይህን ላርግ ያለው የለም ራሴን ላስተዳድር በራሴ የምፈልገው ነገሮችን ልከውን ግን አም ፓርት ስቴት ነው ሲል የነበረ ለብዙ ጊዜ እስከ ጦርነት እስከሚከፈትበት ማለት ነው ግን አሁን ያ ሪዝን ሞራል ሆኖ ያ ምክንያት እንደ ትልቅ የሞራል ስንቅ ሆኖ ትናንት ጦርነቱን በትግራይ በላይነት ተገባደደ በመሳሪያ ቢሆን ኑሮ እነሱ አራት መንግስታት ምናምን ተሰባሶ ማአት ነው ያላቸው በሰው ኃይል ቢባል ከየኤርትራ 80 ፐርሰንት ወታደር ትግራይ ውስጥ ነው ያለው የአማራ ፖሊስ ና ልዩ ኃይሎች በሙሉ ትግራይ ውስጥ ነው ያሉ የኢትዮጵያ መከላከያ ሰራዊት በሙሉ ትግራይ ረግጧል በተለያየ መልኩ የሚዞር ምናምን ሌላ ቦታ የሚጠብቅ ቢሆንም በመዛኙ ትግራይ ደርሷል ይህን በሙሉ ነው በዋናነት ተመቶ ነገር ዩ አሁን ለኢትዮጵያ ሰዎች ኢትዮጵያ በጣም ትልቅናት ትግራይ ና እንዴት ይሆናል ማለት አሁንም አይዋጥም ግን ትናንትም ተደርጓል ማለት ሰዎች አያስታውሱም እንጂ ቅድም የሽሬ ኦፕሬሽን አንስቶት ነበረ ሽሬ ላይ በ1981 በአንድ ዘመቻ ሺህ ወታደር ነው የተደመሰሰው ሺህ ወታደር ዋናው የሚባል ኢትዮጵያ ወታደር እዛ ላይ ተመታ ከዛ በኋላ ከመቀሌ ከሌሎች ከተሞች መንግስት በራሱን የለቀቀ መቀሌ ውስጥ ጦርነት አልነበረም የተኩሶ አቆም እንዳለው አይነት ነው ተነስተው ሄዱ ነገሪው አለቀ ማለት ነው ምክንያቱም ዋናው ከተመታ ከዛ በኋላ ወታደራዊ ትንታኔ አድርገሽ በቃ ነገር እንዳለቀ ይገባሻል ለመላላጥ ካልሆነ ምንም ሌላ ነገር የለውም የታሪክ አጋጣሚ ሆኖ አሁንም መጀመሪያ የነበረው የአላ አባነጋ ዘመቻ ከትናንት ውጪ የነበረውን እስከ ሀያ ሺህ ወታደር ነው የመተው ሽሬ ላይ በሰማኒያ አንድ ከሰላሳ ምናምን አመት በፊት ሀያ ሺህ ወታደር በአንድ የሲያልቄ ደርግ ከዛ ጦርነቱ ቆመ ተሸነፉ ትናንትም በነበረው በተንቤን እና አጠቃላይ ደቡብ ምስራቅ ትግራይ የነበረው ጦርነት ወደ 20 የሚጠጋ ከ16 እስከ 20 ሺህ በአንድ ቀን ኦፕሬሽን አለቀ ንዘን እጅ ወድ ላይ ሆነ እስከ ትናንት በድምሩ ወደ 34 ሺህ ወታደሮች አምስት ክፍለ ጦር ተመጥቷል ይሄ ወሳኝ የሀይል ሚዛኑን የማዛባት ስራ ነበረ አሁን መቀሌ ጦርነት ተካሄደ አድግራት ተካሄደ ሽሬ ተካሄደ አልተካሄደ ትርጉም የለውም ኢትስ ኦቨር ማለት አለቀ ቀድሞ ስለዚህ የተኩስ አቁም ስምነት ወደሚል መጧልና አሁን የብርሃኑ ጁላ ንግግር አሁን እንዴት ይመዝነው ይሆን ነው አንድ እናቃቸዋለን እነሱ ጋር አብረን ሰርተናል ከሚል ትቢት የሚመነጭ ነው እና ደግሞ ይሄ የመኮፈስ የጉራ ፖለቲካ አለ ኢትዮጵያ ውስጥ ምንም ሳይኖርህ የመሀል ሀገር የተለመደ ሁሉም ነገር በኢሉዥን አነቃቂ ንግግሮች ያሉትን ይሆናል ብሎ ማሰብም ስህተት ነው ለምሳሌ የና አብይ መርህ አንድ ነገር አእምርህ ላይ ከቀረጽከው ማድረግ ትችላለህ የሚል ነው ሰናሪ እንዴት ነው ካልቸሩ እንዴት ነው የሚል አናሊሲስ ውስጥ አይገባም ተመኝ ታገኘዋለህ የሚለው ሃይማኖታዊ ቆንናም ያለበት የአነቃቂዩ ሰዎች ንግግር የፋንታሲ ውስጥም የገቡ ነው እና ከዛ አንጻር ነው ይሄ ሲያወራ የነበረው ግን አሁን እያየው ነው እንግዲህ መድኃኔ ብርሃኑ ጁላ እንግዲህ ካነሳው በተጨማሪ አሁን ካዳመጥ ነው በተጨማሪ ለ50 አመት የነበረ ኢትዮጵያውያን ከ50 አመት ቀንበር ነው ነጻ የወጡትም እያለ ነው የሚያወራው ይሄ ሰውዬ እንግዲህ ባለፈው የ17 አመት ትግል ተማርኮ እጅ ሰጥቶ ከዛ በኋላ ደግሞ የትግራይ ህዝብ አስተምሮ ለዚህ ያበቃው ግለሰብ ነው አሁን ደግሞ እሱ ረስቶ ደግሞ ሌላ ሁለተኛ መማረክ ሊማረክ አሁን ደግሞ ይህ ሁሉ ጉራ ይህ ሁሉ መሬት ያረገጠ ወሬዎች እያወራ ነበረ እና እንዴት ነው ያየኸው የእሱን ንግግር ትንሽ ለኢትዮጵያ ህዝብ የሆነ መልእክት እስኪ ናስተላለፍ በዚህ አጋጣሚ ኢትዮጵያ ለመጀመሪያ ጊዜ ምርጫ የሚባል ነገር ያየችው ምርጫ የሚባል ነገር ያየችው 1983 ዓመት ምረት በኋላ የመጣ ነው ምርጫ የሚባል ነገር ለመጀመሪያ ጊዜ የተመለከተችው በታሪኳ ኢትዮጵያ የብሔር ብሔረሰቦችን እኩልነት ለመጀመሪያ ጊዜ በታሪኳ ያየችው ከ 8 ዓመት ምረት የመጣ አይደል ነው ኢትዮጵያ የሚዲያ ብዝሃነትን ያየችው ነጻነት የሚለውን እንኳን እንተወሽ ብዝሃነት ያየችው በርከት ያሉ ሚዲያዎችን እኛም ሙያችን ስለሆነ በርከት ያሉ ሚዲያዎች መምጣት የጀመሩት የግል ሚዲያም የተፈቀደው ሴንሰርሽፕ የቀረው ይሄ ቅድመ ክል የቀረው ከ83 ዓመት ምረት የመጣ በመጣ ድል ነው ኢትዮጵያ ውስጥ ማልቲፓርቲ ሲስተም የመጣው የፖለቲካ ፓርቲዎች ፍቃድ አግኝቶ መንቀሳቀስ የጀመሩት መቼ ነው ከ1983 ዓ በኋላ ነው ነገር ግን መታወቅ ያለበት ይሄ ድል እንዲመጣ እነዚህ እድሎች እንዲመጡ በኢትዮጵያ ታሪክ ለመጀመሪያ ጊዜ የመጡ ናቸው እነዚህ ይሄ ተርኒንግ ፖይንት ነው ይሄ እንዲመጣ ከሰባ ሺህ በላይ ተጋሩ ወጣቶች ሞተዋል ዋጋ ከፍለዋል መስዋዕትነት ከፍለዋል ከመቶ ሺህ በላይ አካላቸውን አጥተዋል ይሄ ቀላል ቁጥር አይደለም በነገራችን ላይ እዛ ጋ በጦርነቱ ምክንያት በድርቁ ምክንያት ደግሞ አንድ ሚሊዮን የሚጠጋ ህዝባችን በረሃብ ሞቷል በ ቱ የድርቁ በዛው ቀጥል ሁሌ ስለሚረሳ ነው የረሃቡ ጉዳይ ሁሌ ነው የሚረሳው የአካል ጉዳቱ ና የጦርነቱ ጉዳይ ብቻ ተነስቶ ረሃቡ ሁሌ ስለሚረሳ ነው ያነሳት አሁን በአሁኑ አሁን በተደረገው ጦርነት እየተደረገ ባለው ጦርነት ትግራይ ውስጥ እንግዲህ በርከት ያሉ በመቶ ሺዎች የሚቆጠሩ ንጹሐን ተጋሩ ናቸው በግፍ የተገደሉት ንጹሐን ተጋሩ ማለት ነው ወታደሩም በኋላ ላይ እንግዲህ እናየዋለን ከተገባደደ በኋላ በዛኛውም ጦርነት በ17 አመቱ ጦርነትም እንግዲህ ንጹሐን ተጋሩ ምን ያህል ሞት የሚለውን ነገር ስታስቢው በርከት ያለ ሊሆን እንደሚችል ይታወቃል እና እነዚህ እድሎች ነው ያገኛችሁት ያገኘው የኢትዮጵያ ህዝብ እንግዲህ እንደ ህዝብ እኔም ያው ኢትዮጵያዊ ነበርኩኝ ብዬ ነው መገልጾ ከዚህ በኋላ በነበርንበት ጊዜ የነበሩ እድሎችን አይተናቸዋል እነዚህ እድሎች የመጡት ተጋሩ በከፈሉት መስዋዕትነት ነው ተጋሩ በከፈል ዋጋ ነውና የብርሃኑ ንግግር ያው ተራ እየተሸነፈ ሰው የሚያወራው ነው በእርግጥ ከዚህ በኋላ ምን ብሎ ሊያወራ እንደሚችል አላቅ ከዚህ ሰውዬ ስንት ንግግሮችን የሰሙት እንግዲህ ዱቄት ሆነዋል ተበትነዋል ቲፔሌፍ ማለት ዱቄት የተበተነው ዱቄት ነው መልሰ ልሰበስበ አችልም ብለዋል በጋንታ የተደራጀ ሀይል የላቸውም ብለዋል ጦርነቱን እንደተጀመረ በሶስተኛ ሳምንት በአንድ ወር አካባቢ ጦርነቱ ተገባዷል ጨርሰናል ከዚህ በኋላ ነጌታቸው አስፋን ነጌታቸው ረዳን እና ደብረጽዮን የታሉ ብለን የሚያዝ ጉዳይ ነው እንጂ ጦርነት አናካሄድም ስለዚህ የፖሊስ ስራ ነው ወታደሩም ይወጣል የሚል ነገር ነበር እና አሁን ደግሞ በተግባር እያየን ነው ተገደው ወደው ሳይሆን ተገደው እንዲወጡ ሆኗል ኦፎልሱድ የሚባል የፕሮፓጋንዳ ቴክኒክ አለ ይህ ቴክኒክ በሩሲያ በስፋት ተግባሯ የተደረገ ነው በ2018 ዓ ም የወጣ ጥናት ነው እና ምንድን ነው የምትጠቀሚው በዚህ ስትራቴጂ በዚህ ስልት በዚህ ፕሮፓጋንዳ ስልት ምንድነው የምትጠቀሚው በቀላል ቋንቋ ለማብራራት ያህል በውሸት ሰውን ማዶንቆር ነው ባጭሩ በቀላል ቋንቋ አሁን ሩሲያ ውስጥ በስፋት ተግባራዊ የተደረገ ነው ዶናልድ ትራምፕም ይህንኑ ስልት ተግባራዊ አድርገውታል የሚሉ ጥናቶች አሉ ግን በሩሲያ ላይ በጣም በስፋት ተግባራዊ የተደረገ ነው በኢትዮጵያም ይህን ነው የሆነው አብይ አህመድ ከመጣ በኋላ ምን ያህል ውሸቶችን ሰምተናል ምን ያህል ውሸቶች ሰምታችኋል ይሄ ያለፉ ሶስት ዓመታት እንተዋ ጦርነቱ ከተጀመረ ጦርነቱ ከጀመረው በኋላ እንኳን ያለውን ሁኔታዎች ብትመለከቱ ምን ያህል ውሸቶች ነበሩ እና አንድን ውሸት ደጋግመሽ በተለያዩ መንገዶች በስፋት ስታሰራጭው እውነት የመሆን ነገር ይመጣል እና ተከታይም ይኖረሻል እና ይህንን ስልት ነው የሚከተሉት ይህ ስልት እንደማያዋጣቸው ደግሞ በተግባር በተግባር አሳይተናቸዋል ከዚህ በኋላ ቲንክ የኢትዮጵያ ህዝብም ወዶ ሳይሆን ተገዶ መንቃት ያለበት ይመስለኛል አሁን እየነቃ ያለ ነው የትግራይ ህዝብ ጦርነት ጀምሮ ያቅን በታሪኩ የትግራይ ስለተገፋ ነው ወደ ጦርነት የገባው ወደን አይደለም የገባ ነው ግን ተገደን የገባንበት ጦርነት ደግሞ በድል እንደምንወጣ ከዚህ በፊትም ይታወቃል ተናግረ እዚህም ውይይት ላይ ከዚህ በፊትም ተናግረ ነዋል ያው ታሪካችንን ነው የደገም ነው በእርግጥ ግን የነበረው ግፍ ስናንጻጽረው በእርግጥ የአሁኑ ግፍ ሰፋ ያለ ነው የባዕድ ሀገር ጋብዘህ የምትፈጽመው ግፍ በመሆኑ ነው እንጂ ግፉም ድሉም ተመሳሳይ ነው የትግራይ ህዝብ ድል ከማድረግ የፌዴራሉ መንግስት አከርካሪው ተሰብሮ ቢወጣም እንግዲህ የግድ አሁን እንዳላችሁት ፕሮፓጋንዳ መንዛት ነበረበት እና ፕሮፓጋንዳውን ቀጥሏል ማለት ነው እያለ ያለው ምንድን ነው ለገበሬው በማሰብ የክረምት ጊዜ ስለሆነ እርሻ ማካሄድ ስላለበት የተኩሳቁም ስምምነት የሚል ደግሞ አዲሱ ፕሮፓጋንዳ ይዞ መጥቷል በአጠቃላይ ስናየው ለስምንት ወራት ላለፉት ስምንት ወራት እንግዲህ ገበሬው እንዳታርስ እየተባለ በሬው የሚቀማበት ሲያርስ ሲገኝ እዛ የሚገደልበት የነበረበት ነው ሌላ የቅርና እንኳን አርሶ ሊበላ አይደለም የመጣለትን እርዳታ እንኳን ሰውየው ባደራጃቸው ሽፍቶች እየተበላ እየተዘረፈ የነበረበት ሁኔታ ነው ያለው እንዳይደርሳቸው ብዙ ነገሮች ሲጣር ነበረ አሁን ደግሞ ማለት በስተ መጨረሻ እንግዲህ በጊዜያዊ አስተዳደር ሊቀመንበር ነኝ በሚለው በአብርሃን በላይ በኩል ጥሪ ቀርቦ አምስት ደቂቃ ባልሞላ ጊዜ ደግሞ ለመጀመሪያ ጊዜ የጸደቀበትን ሁኔታም ተመልክተናል በነገራችን ላይ ይህ መንግስት ላለፉት ስምንት ወራት እየተለመነ ነበር ከስምንት ወራት በፊትም ለሶስት አመታት እባክህን ወደ ጠረጴዛ እንምጣ የሚል በተደጋጋሚ ከትግራይ ህዝብና መንግስት እየተደረገ ነበረ ምን ያህል ሰልፎችን አይተናል በትግራይ ከተሞች በአጠቃላይ ና እምቢ ብሎ የነበረ እብሪተኛ ግሩፕ ዛሬ ደግሞ የተኩስ አቁም ስምምነት የሚል አለ የኤርትራና የትግራይ አቋምም በግልጽ እንትን አልተባለም አሁንም እሱ ላይ የምናየው ነው የሚሆነው ግን ወደሱ ከመግባታችን በፊት አንድ ሌላ ቪዲዮ ላሳያችሁ ጠቅላይ ሚኒስትሩ በትግርኛ ለትግራይ ህዝብ አስተላለፍኩት ያለውን ንግግር ነው እጃችሁን ስጡ ነው የሚለው ህዝብህ እዛ የሄደ ነው ነው የሚለው ና ትንሽ እሱን ተከታትለ እንመለስ ዝከበርካ ህዝብ ትግራይ ከምዝፍለጥ ሓመደ ሃይሊ ኣብ ምዝዛም ኢና ንርከብ እቲ ሃይሊ ብዂሉም ኣንፈት ተኸቢቡ ኣብ ጸቢብ ኣንኪል ኣትዮ ኣሎ መውፅእን መእተውን ስኢኑ ተዓፊኑ ኣብ ፃዕረሞ ዝርከብ ሓይሊ ኮይኑ ኣሎ ኣብዛ እዋን እዚኣ ኣብ ግንባራት ተረኪቡ ኣብ መራራ ክህብ ኣብ ዘይክእለሉ ደረጃ በፂሑ ኣሎ ደቅካ በብቦትኡ ብዘይ ምግብን ማይን ኣደዳ ሞትን መቑሰልትን የሆኑ ለው ስለ ዝኾነ ደቅካ ነዚ ዝቅብር ዘሎ ሃይሊ መስዋዕቲ ካብ ምዃን ብቅልጦፍ አድህን እንግዲ ይህንን ይመስለል የእጃችሁን ስጡ መልክት ነው ባጭሩ ያዳምጥ ነው የፌድሪ ጠቅላይ ሚኒስትር አብይ አህመድ ለተጋሩ በአጠቃላይ ለትግራይ እናቶችም ነው በተለይም ለትግራይ ወላጆች ነው ልጆችህን በባሩድ ከምታጣ አላማ ለሌለው ውጊያ ልጅህን ከዛ ከሚሞትብህ እጅህን ሰተህ ተገዛ ባሪያ ሁን ነው መልክቱና ወልዴ ወደ አንተ ልምጣና ይህንን ንግግር እንዴት አያኸው ከትናንትና ወደ ልምጋ አያይዘህ ከዛም ባለፈ ደግሞ ይህ ጦርነት እንደዚህ በፉከራና እጅህን ስጥ እያለ የነበረ መንግስት በአንዴ ሁሉን ነገር አቁሞ ወደ ሰላም ድርድር ልምጣ ያለበትንም ምክንያት አያይዘህ በዛ ብታነሳለን ቅድም እንዳልኩት ነው እኔ አዲስ ነገር የለውም ማለት ምክንያት የሌለው የሚዋጋለትና አላማ የሌለው ሰራዊት ሊያሸንፍ አይችልም ብርሃን ጁላም ራሱ እንዳለው ምክንያት ይኑረን ሲል ነበረ ግን ምክንያት እሱ አልነበረውም የሌላ ክልል ሉዓላዊ ግዛት ለመውረር ነው የመጣው ደግሞ እጃችንም ስጡ ይላል በታሪክ ማል ነበረም ማለት የውስጥ ውስጥ እርስ በርስ ጦርነትም ሆነ ከሌላ ቅኝ ገዢዎችንም በነበረ ጦርነት የትግራይ የተሳተፈበት እንዲሁ አሳፋሪ የሚባል የሙርኮ ዘመን ታሪክ የለም ባለፈም ነ ጀነራል ምግበይ ጀነራል ታደሰ ወረደ እጃቸው ሱጥን የሚልን ለምንድነው ያውቁንም ወይም እያሉ ይስቁ ነበረ አሁን እነሱ ካላቸው ወኔ ነው ማለት ታሪካቸውም አይደለም ሊያደርጉት አይችሉም እስከ ሚስጥር ላለመስጠት ምላሱ የሚቆርጥ ታጋይ ያለበት ማህበረሰብ እኮ ነው ራሱን ገድሎ መረጃ እንኳን እንዳይገኝ መሸነፍ ምናምን ይቅርና መረጃ እንዳይኖር ራሱን የሚገድል ምላሱ የሚቆርጥ ማህበረሰብ ታጋዮች ያሉበት አገር ነው ስለዚህ አብይ እጃችን ስጡ ሁለት ናቸው አራት ናቸው እያለ የስለንቦና ንቦና ጦርነት ውስጥ ነ የቆየው ግን ህዝቡ እንደዛ አይደለም ተርቦ በክብር መሞትምሽ እንደሚሻለው መርጦ አሳይቷል ምክንያቱም የበረሀብ ህዝብ ለመግደል የተደረገው እንትን ሌላ መንበርከክ አልፈለገም እና አሁንም ኑሬበታለሁ ከእነሱ ጋር ኑሬ ያለሁ አቃችኋለሁ ይላል እንጂ ዋናውም አያቅም ሌሎቹ ደግሞ የእሱ ፓሮትስ ናቸው መድገም ነው ሌላ ሊያደርጉት የሚችሉ ነገር የለም ዋናው ነገር ግን የኢትዮጵያ ታሪክ ኤምፓየሩ በውሸት የተነገረባ ነው ዋሽተን ቢሆን የሆነ አንድነት ማቆም ይቻላል ብሎ የሚያምን ልይቆች ያሉበት ነው ስለዚህ ትናንት ውሸት ላይ ነበሩ ዛሬም እየዋሻሉ አሁንም አሁንም እየዋሹ ነው ማለት አንዳንዴ ብዙ ሰው ይገረማል አግራሞት ውስጥ ይገባል አሁን ፊት ለፊታችን እንደዚህ የሚዋሹን ሰዎች በታሪክ ማምንት ያድርጉ ኑረዋል። በአግባቡ ሰዎች ያልጻፉበት ሪከርድ ያልተደረገበት ማ ኤቭሪቲንግ ዲኮንስትራክት ይደረግ ብንል አሁን ምንም የሚያያዩዝ ነገር ላታገኝ ምንም አይነት ሀቅ ላታገኝ በነዚህ ሰዎች የተሰፋ ነገሮችን ስታይ ማለት ነው አሁን በወሳኙ አከርካሪው ተመቶ የውጊያ ትንሽ እውቀት ያለው ሰው በቀላሉ አሁን ለምሳሌ በዚህ ሂደት ተምረናልኛ ኢንተርቪው ስናደረግ ሰዎች ሲነግሩን ነበረ እና የሆነ ወሳኝ የሚባል ቦታ ከተመታ ይታወቃል ፋንክሽን ማያደርግ አይችልም እንደገና ሰልጥኖ እንደገና ገዝቶ ሞራልን መሸመት አይችልም ይታወቃል በዛ ላይ ደግሞ ምንም ምክንያት የላቸውም እነዚህ ሰዎች የፓራለል የሆነ የጎንይሽ ጠብ ካልሆነ ብርሃኑ ጁላ ወይ ታደሰ ወረደን እያሰበ ነው ሲተኩስ የሚውለው የትግራይ ህዝብ ረስቶ ወይ ኢትዮጵያ ህዝብ ረስቶ በቂም ደረጃ የሚገለጽ እርስ በራሳቸው እልህ ካልሆነ በስተቀር ቢያንዝ በፌዴራል መንግስት ያሉ ሰዎች ማለት ነው በእልህ ነው እንጂ ሪዝን የላቸውም በእኛ በኩል ግን ሪዝን አለ ህዝብ ራሱ ማስተዳደር ይፈልጋል መሪዎቹን በራሱ መምረጥ ይፈልጋል ሉዓላዊነት እንዲኖሩ ይፈልጋል መንግስትነት እንዲኖሩ ይፈልጋል እነሱ ደግሞ ማዕከላዊነትን ሁሌ የሚመኙት ነው ስለዚህ አንድ ይሄ ያለመታወቅ የሚያመጣው ነገር ነው አሁን አየው እና በደንብ ሲመታ ደግሞ እንደገና ወደ ውሸት ገባ የእህል የእርሻ መሳሪያዎች የሚያቃጥሉ ወታደሮች የያዘ ስቴት እኮ ነው ማለት ለብዙ ዘመናት የኢትዮጵያ የትግራይ ህዝብ የኢትዮጵያ ሰራዊት ያምን ነበር ማለት ይ አገር ነው ሰራዊት ነው ምንም የሚጎዳም አይመስለውም ነበር ፎርዛት ማተር ዋናው ችግር የመጣም እሱ ነው ግን ጆኖሳይዳል ስቴት ነው ያለ ትግራይ መሆን ማትችል ስቴት መሆኗን ግን ታየ አንድ የትግራይ አባላት ከመከላከያ ሰራዊቱ ከፖሊስ ፌዴራል ፖሊስ ሲወጡ መዋቅሩ ፈረሰ ፋንክሽን እንደማያደርግ አዩት አሁን ደግሞ የሀገር ሀገር ዘጠና ለአምስት ምናምን ብለው ዘጠና አምስት ለአምስት በሚል ስሌት ነው የመጡት እነዚህ በአንድ ሳምንት ጨባብጠን ጨርሳችኋለን ቢጠፉም ኢትዮጵያ ትጎዳም ብለው የወሰኑ ሰዎች ናቸው ከሊቅ እስከ ደቂቅ በሙሉ ማለት በአእምሯቸው የሚሰለሰለ ይሄ ይሄ ነው አምስት ሚሊዮን የሚሆን ወይም አምስት ፐርሰንት ከጠቅላላ ህዝቡ ቢሞቱ እንኳን ኢትዮጵያ እርፍ ታገኛለች ብለው የሚያስቡ ሰዎች ያሉበት ሀገር ነው እንደን ተሰባስበው መጡ ገለባ መሆናቸውን አዩት አሁን ይሄ የሚያሳይሽ አንዳንዴ የኮር ስቴትነት ቫልዩ ትርጉም ነው ምን ያህል እንደሆነ እና የሁለት ሶስት ሀገር እንደዚህ ወታደር ተሰብስቦ ገና በፖሊስና ና በምልሻ የነበረ ሲያሸንፋቸው ከምርም አለመተዋወቅ ነው ሊሆን የሚችለው ስለዚህ አንዱ ከአንዱ ጀግና ሆኖ አይደለም ግን ሁኔታዎቹ እንደዚ ያደርጉሻል እዛ አካባቢ ምንድነው ሲደርስብሽ የነበረ ምን ስታደርግ የነበረ በታሪኩ ምን ምክንያቶች ይዘሽ ነው ምትታገዩ የሚሉትን መሰረታዊ ነገሮች ናቸው እና ሰዎቹ አልገባቸውም ነበር እና የኢትዮጵያ ህዝብ አሁንም ተሸንፎ ነው የወጣው ይሄ ሰውዬ ተሸንፎ የወጣው በአንድ ሳምንት ዘመቻ አምስት ክፍለ ያጣ ከ12 ክፍለ ጦሮች ከዛ በላይ ከማንጋ ምን ይዞ ሊዋጋ በዚህ በኩል ደግሞ ማረክናቸው ማርከን እንመጣለን ይላል አሁን ለምሳሌ በሺዎች የተማረኩት ከእነሱ ወገን ናቸው ኦፍኮርስ ምሩከኛ የነበሩ ጀኔራሎቹን አሰልፍ ነው የመጣው እና እነሱ አልተገኙም እንጂ ምሩከኛ የሆነው የራሱ ወታደር ራሱን ነው ነው ምግበይ እንዳለው ነው ጀኔራል ምግበይ እንዳለው ነው የትግራይ ህዝብን እጅን ስጥ አይባልም እንዳለው ነው ወደ ተደመሰሱት ክፍለ ጦሮች እስኪንመልከታቸው በተወሰነ መንገድ አምስት ሲል ነበረ ወሌ አሌክስ ደዋል ወደ ሰባት የሚሆኑ ዲቪዥን ሲላቸዋል ክፍለ ጦሮች ናቸው የተደመሰሱት አለ እና በዚሁ ምክንያት አለ ይሄ አሌክስ ደዋል እንግዲህ ከአምስት ቀን ቀን በፊት ነው ይሄ ድል ከመመዝገቡ ከስድስት ቀን በፊት ነው ያለው እና አሁን የኢትዮጵያ ሰራዊት ሊነሳ በማይችልበት ከዚህ በኋላ ተመልሶ ጥቃት መፈጸም በማይችልበት ደረጃ ላይ የሚገኘው ነው ያለው ለረዥም ጊዜ በምስራቅ አፍሪቃ ጥናት ያደረገ ሰው ነው እና ከዚህ በኋላ ተነስቶ ጥቃት መፈጸም አይችልም ማገገም የማይችልበት ደረጃ ላይ ያደረሰው ስለዚህ ሁለት አማራጮች አሉ አለ የኢትዮጵያ መከላከያ ሰራዊት የአብይ ሰራዊት የመጀመሪያው እጁን መስጠት ነው ነበር ያለው ከስድስት ቀን በፊት ነው መላች ሁለተኛው ደግሞ ትግራይን ለቆ መውጣት አሁንም የሆነው ምንድን ነው ግማሹ እጁን ሰጠ የተቀረው ደግሞ ትግራይ ለቆ መውጣት ነበረበት ምክንያቱ ዋናው ሀይሉ ስላለቀ ማለት ነው ስለሌለው ማለት ነው በተጨማሪ ጌታቸው ረዳም ከዛሬ ሶስት ቀን ለሰራዊቱ እጁ እንዲሰጥ የመጨረሻ ማስጠንቀቂያ ሰጥቶ ነበረ የሶስት ቀን ማስጠንቀቂያ ና ይህን ምን ያሳይሻል ኦረዲ እየተዳከመ መምጣቱ ና ኦረዲ ዋናው ሀይል የፒፒ ሰራዊት ዋናው ሀይሉ መደምሰሱን ነው የሚያሳይሽ ስለዚህ ይሄ የተኩስ አቁም በተናጠል ያደረገው የተኩስ አቁም ውሳኔ ሲሸነፍ ያመጣው ተረት ተረት ነው ሲሸነፊ ህዝቡ ህዝቡን የምታታይበት ነገር ያስፈልግሻል ምንም አማራጭ የለውም ለዛ ነው ያመጣው እንጂ ተደምስሶ ተመቶ ተገድዶ ነው ተገድዶ ነው የመጣው ከትግራይ ሌላው ከዚህ በኋላ ድርድር ሊኖር ይችላል ወይ ብለሽ ብጠይቂ ብለን ብንጠይቅ እኔ ከነዚህ ኃይሎች ጋር ድርድር ይኖራል ብዬ አላስብ መኖርም የለበትም ለምን ላለፉት ስምንት ወራት በትግራይ ላይ የሆነው ነገር እኔ በሌላ ዓለም ላይ ሆነዋል ብዬ ለማሰብ ይከብደኛል በእርግጥ በእስራኤል ላይ የተፈጸመ ነበር አሰቃቂ የሆነ ነገር ግን የእኛ ለየት የሚያደርገው ትግራይ ውስጥ የነበረው ለየት የሚያደርገው አራት መንግስታት የተሳተፉበት የአረብ ጀነራሎች ቁጭ ብለው ከኢትዮጵያ ጀነራሎች ከኤርትራ ጀነራሎች ጋር ሆነው የትግራይን ህዝብ እንዴት እናጥፋው ብሎ የተወያዩበት ነው ይሄ ታሪካዊ በታሪካችን በትግራይ ህዝብ ታሪክ ተጽፎ የሚኖር ነው የትግራይን ህዝብ በጥይት ካልቻሉ በረሃብ ከዛ ደግሞ ካለፈ የህክምና አገልግሎት ሳያገኝ እንዲሞት ደግሞ የህክምና ተቋማቶቹን ወደ 80 ምናምን በመቶ የሚሆኑት ወድሟል ይህንን ሪፖርት ላይ ያለውን አይደለም እኔ በአካል ያየሁት አለ ባካል ተገኝቺ የሚችሉትን ያወጡና አውጥተው ይወስዱታል እያልቻሉትን ያቃጥሉታል የህክምና ተቋማት አስገድዶ መድፈር ህፃናትን መግደል ስለዚህ ዘራችንን ለማጥፋት የመጣ ኃይል ጋር ድርድር ይኖራል ብያል አስብም ስለዚህ የመጀመሪያው መስፈርት እንደ የትግራይ መንግስትም ከዚህ በፊት አውጥቶ ነበረ በአቶ ጌታቸው ረዳ በኩል የመጀመሪያው መስፈርቱ ምንድን ነው ይህንን ወንጀል የፈጸሙ ገበነኞች በአጠቃላይ ወንጀሎኞች በአጠቃላይ ከአብይ ጀምሮ እስከ ኢሳያስ ባሉ ግለሰቦች እና ቡድኖች ጨምሮ ለህግ እንዲቀርቡ ነው የመጀመሪያው መስፈርት ይሄ ነው ሁለተኛው የትግራይ መንግስት ወደ ቦታው እንዲመለስ የሚል ነበረ ይህንኑ ወደው ሳይሆን ተገደው ከትግራይ ወጥተው የትግራይ መንግስት ከትላንትና ወለት ጀምሮ በይፋ ወደ ቦታው ተመልሶ መደበኛ የሆነ ስራውም ማክናወን ጀምሯል ሶስተኛው ና የመጨረሻው እንደ መስፈርት የቀረበው ለድርድር ማለት ነው ወራሪ ኃይሎች ትግራይ የገባ ወራሪ ኃይል ሁሉ የአማራ ልዩ ኃይል ጨምሮ የአማራ ሚልሻው ጨምሮ ይሄ የትግራይን ሀብትና ንብረት የዘረፈው የትግራይን ወጣት የገደለው የኤርትራ ሰራዊትም ጨምሮ ከትግራይ እንዲወጣ ነው ሙሉ በሙሉ ማለት ነው ስለዚህ እነዚህ ሶስት መስፈርቶችን ብትመለከች አሁን ካለው ኃይል ጋር ድርድር እንደማይኖር ነው የሚያሳይሽ የትግራይ ኮማንድም ያወጣው ሴንትራል ኮማንድ ያወጣው ሪፖርት መግለጫ አለ ምንድ የሚለው መግለጫ ከዚህ በኋላ ጦርነቱ የሚቆም እንዳልሆነ ምክንያቱም የትግራይ መሬት ሁሉንም የትግራይ መሬት ነፃ እስከሚወጣ ድረስ ጦርነቱ አይቆምም የሚል ነገር ነው ያለው ከዛ በኋላ እንግዲህ የፖለቲካ አመራሮቹ የአቋም ለውጥም ከመጡ እኛም ተከታትለን የምናየው ይሆናል ነገር ግን እስካሁን ድረስ ያለው ይሄ ነው ስለዚህ ከዚህ ሀይል ጋር የሚደረግ ድርድር ሊኖር አይችልም መኖርም የለበትም እነዚህ ሰዎች ወንጀሎች ናቸው ወደ ህግ ነው መቅረብ ያለባቸው እና እየሮጥ ቶክስ አቆም አይባልም ተለምኖ እኮ እነዚህ ሰዎች እኮ ከዚህ በፊት በኋላ ተኩስ አቁም ስምምነት እንዳይኖር እኮ ነው ሰልፍ ወጥቶ አሜሪካና አውሮፓ ከተሞች ሰልፍ እየወጡ የአሜሪካ መንግስት ጣልቃ እንዳይገባብን ሲል የነበሩ የመንግስት ባለስልጣናት ራሳቸው ማለት ይሄ የሚያሳይሽ ምንድ ነው ተኩስ የማቆም ፍላጎት እንዳልነበራቸው ነው የትግራይን ህዝብ የመጡበትን ሚሽን የትግራይን ህዝብ እስካልፈጁ ድረስ ለመቶ ዓመታት እነሱ እንደሚሉት እስካልፈጁ ድረስ ጦርነቱ እንደማያውቁምት ነበር የሚናገሩት አሁን ጦርነቱን ለማቆም ተገደው ነው ወደው አደለም ተገደው ከዚህ በኋላ መዋጋትም አይችሉም አቅም የላቸውም በመላው አለም የሚገኝ ትግራዋይ ለዚህ ድል ትልቅ አስተዋጽኦ ነው ያደረገው ሁሉም በየሙያ ዘርፉ ሁሉም አበርክቶ አድርጓል በተለይ በዲያስፖራ በምናይበት ጊዜ በዲፕሎማሲ ላይ የተሰራው ነገር ቀላል የሚባል አይደለም በጦርነቱን በኩል ደግሞ ስንገባ ወጣት በገፍ የገባበት ነው አላማና መስዋዕት የሚሆንለት ምክንያት ስላለው ነበር ደግሞ ለዚህም ድል እየበቃን ያለ ነው ስራዎች ተጠናክረው የሚቀጥሉ ነው የሚሆኑት በቀጣይም አንጸባራቂ ና ሙሉ ድል ሆኖ ሙሉ ደስታ እንዲሆንልን ከዚህ በኋላ በየስራ ሙያችን ማገዝ ነው ያለብን በአክሱማየት ሚዲያ ስምም እንግዲህ ተመልካቾቻችን በትግራይ መንግስት የተቋቋመ ፈንድ አለ እዛ ፈንድ ላይ ያለንን የቻለውን ያክል በማዋጣት ትግራይን መልሶ በመገንባት ሂደት ውስጥ አስተዋጽኦ ማድረግ እንዳንረሳ በዚሁ አጋጣሚ ለማስተላለፍ ሞክራለሁ በስተመጨረሻ ግን ደጋፊዎቻችን ማለት የትግራይ ህዝብ እንደ ህመማቸው በትግራይ ህዝብ ላይ ሲደርስ የነበረው ነገር እንደ ራሳቸው አስበው ከኛ ጋር ሲታመሙ ለነበሩ የኦሮሞ ምሁራንን የኦሮሞ ህዝብን ከዛም ደግሞ የኤርትራ በውጭ ያሉ ተቃዋሚዎችን ና አንዳንድ ሚዲያዎችንም ማመስገን እንፈልጋለን ማየትም እንኳን ደስ አላችሁ በያበለ ፕሮግራም ስም ለማለት እፈልጋለሁ እንግዲህ ተመልካቾቻችን ለዛሬ በድል ዜናዎች ያደረግ ነው ውይይት ይህንን ይመስል ነበረ እስከ ፕሮግራማችን ፍጻሜ አብራችሁን ቆይታችሁ ፕሮግራሞቻችንን ስለተከታተላችሁ ከልብና እናመሰግናለን ሰላም